ሰላም ጤና ይስጥልኝ ክብራትና ክብራን ተመልካቾቻችን፣ ከፕራይም ሚዲያ የዕለቱ ዜናዎች ተጀመሩ። ከዜናዎቹ ጋር አለምሰገድ አበበ። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በዛሬው ዕለት አካሄደ። የ850 ማድላኪዎች ፍቃድ መሰረዙ ታወቀ። በአፍጋኒስታን በደረሰ ከባድ የመሬት መንቀጥቀጥ አደጋ ከ1000 በላይ ሰዎች ህይወታቸውን ማጣታቸው ታወቀ። ወደ ዝርዝሩ እናልፋለን። ወደ ቀዳሚ ጉዳያችን እናልፋለን። የብልጽግና ፓርቲ ስራ አስፈጻሚ ኮሚቴ መደበኛ ስብሰባውን በዛሬው ዕለት አካሄደ። ኮሚቴው በስብሰባው በወቅታዊ ሀገራዊ የጸጥታ ጉዳይና እየተወሰደ ባለው የህግ ማስከበር እርምጃ ላይም ተወያይቷል። በዚህም አሸባሪ ቡድኖች በተለያዩ የሀገሪቱ ክፍሎች በንጹሃን ላይ የፈጸሟቸውን ግድያዎችም አውግዟል። የሽብር ቡድኖቹ ይህንን ጥቃት እየፈጸሙ ያሉት እየተወሰደባቸው ባለው ጠንካራ የህግ ማስከበር እርምጃ የደረሰባቸውን ኪሳራ ለመሸሸግ መሆኑን ነው ኮሚቴውም የሚገመግመው። ተኞችን የመደምሰስ የህግ ማስከበር እርምጃው ከዚህ ቀደም የጸጥታው ምክር ቤት ባሳለፈው ውሳኔ መሰረት ተጠናክሮ እንደሚቀጥል የስራ አስፈጻሚ ኮሚቴው አቅጣጫም አስቀምጧል። በአሁኑ ሰዓት የስራ አስፈጻሚ ኮሚቴው በተዛማችና በሌሎች አገራዊ ጉዳዮች ላይ ውይይቶችን ሲያደርግ መቆየቱም ታውቋል። የኢትዮጵያና የህንድ ግንኙነት በብዙ ነገር የተሳሰረና ዘመን ተሻጋሪ ነው ሲሉ የህንድ ውጭ ጉዳይ ሚኒስትር አስታወቁ። የኢትዮጵያና ህንድ ግንኙነት በብዙ ነገር የተሳሰረ ዘመን ተሻጋሪ ነው ሲሉ የህንዱ የውጭ ጉዳይ ሚኒስትር ሱብራማያን ጃይሸንከር ተናግረዋል። ሚኒስትሩ ከፌዴሬሽን ሴቶችና ማህበራዊ ጉዳይ ሚኒስትር ኤርጎጌ ተስፋዬ ጋር ከውጭ ጉዳይ ሚኒስትር ዴታ አምባሳደር ተስፋዬ ይልማ ጋር በመሆን በአዲስ አበባ የሚገኘውን የህንድ ኤምባሲ ህንፃን አስመርቀዋል። በምረቃው ስነ ስርዓት ላይ የሁለቱን ሀገራት ወዳጅነት በሚመለከት ገለጻ ያደረጉት ሚኒስትሩ ህንድ ከኢትዮጵያ ጋር በንግድና ኢንቨስትመንት፣ በባህልና በትምህርት እንዲሁም በሌሎች መስኮች በትብብር እየሰራች መሆኑም ነው የተገለጸው። ህንድ በአሁኑ ሰዓት ከአፍሪካ ሀገራት ያላትን ግንኙነት ለማጠናከር በተለየ ትኩረት እየሰራች መሆኑን ያስታወሱት የውጭ ጉዳይ ሚኒስትሩ ከኢትዮጵያ ጋር ያለንን ዘርፈ ብዙ ወዳጅነት የላቀ ለማድረግ የጋራ ጥቅምን መሰረት በማድረግ በትብብር እንሰራለን ሲሉም ተናግረዋል። በመድረኩ ተገኝተው ንግግር ያደረጉት የፌዴሬሽን ሴቶች እና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጌጎ ተስፋዬ ዛሬ የተመረቀው የኤምባሲው ህንፃ የኢትዮጵያ መንግስት የሁለቱን ወዳጅ ሀገራት የቆየ ግንኙነት ይበልጥ ለማጠናከር ያለውን ጽኑ ፍላጎት የሚያሳይ ነውም ተብሏል። በሃይማኖቶች ውስጥ ያሉ የሰላምና የእርቅ እሴቶችን በመጠቀም ኢትዮጵያ ዘላቂ ሰላም የሰፈነባት እንድትሆን በትኩረት እየተሰራ መሆኑን የሰላም ሚኒስትሩ ብናልፍ አንዱዓለምም ተናግረዋል። ሚኒስትሩ ይህንን ያሉት ሃይማኖት ለሰላም በሚል መሪ ቃል ሰላም ሚኒስትር ከኢትዮጵያ ሃይማኖት ተቋም ጉባኤ ጋር በመተባበር ባዘጋጀው የሰላም ኮንፈረንስ ላይ ነው። ለሰላም መስፈን ከዘመናዊ የውይይት ሂደቶች በተጨማሪ ባህላዊና ሃይማኖታዊ የሰላም የእርቅ ስርዓት መጠቀም ያስፈልጋልም ተብሏል። ሰላም ከግለሰብ የውስጥ ስሜት ይጀምራል ያሉት ሚኒስትሩ የግለሰቦችን የሰላምና የመረጋጋት ሁኔታን ለማጽናት የሃይማኖቶች አባቶችና መሪዎች ሚናቸው የጎላ መሆኑን ተናግረዋል። ይህንን መልካም የሆነ ሃይማኖታዊ ስርዓት ሁሉም የሃይማኖት ተቋማት እንዲተገብሩትና ምዕመኑን ስለ ሰላምና እርቅ ማስተማር እንዲሁም ደግሞ ማስገንዘብ የዕለት ተዕለት ስራቸው እንዲያደርጉትም ጥሪም ቀርቧል። በዋናነት መንግስት በሃይማኖቶች ውስጥ ያለውን የሰላምና የእርቅ እሴቶችን በመጠቀም ኢትዮጵያ ዘላቂ ሰላም የሰፈነባት እንድትሆን በትኩረት እየሰራ መሆኑንም አረጋግጠዋል። የ850 ማዕድ ላኪዎች ፍቃድ መሰረዙ ታወቀ። ማዕድን ወደ ውጪ ለመላክ የብቃት ማረጋገጫ ምስክር ወረቀትን ፍቃድ ወስደው ያለ አግባብ ሲጠቀሙ ነበር ያሏቸውን 850 የማዕድ ላኪዎችን ፍቃድ መሰረዙን የማዕድ ሚኒስትር አስታውቋል። የማዕድ ሚኒስትሩ ኢንጂነር ታከለ ኡማ ዛሬ በሰጡት መግለጫ ፍቃዳቸው የተሰረዘው ከወርቅ ማዕድን ውጪ ያሉ ሌሎች ማዕድናትን ወደ ውጪ ለመላክ ፍቃድ የተሰጣቸው ቢሆንም ባለ ፍቃዶቹ በተደረገባቸው የመስክና ተመሳሳይ
ተመሳሳይ ክትትሎች በህገወጥ የማዕድን ንግድ ላይ እንደተሳተፉ በመረጋገጡ መሆኑንም አብራርተዋል። ባለፍቃዶቹ በያዙት የኤክስፖርት ፍቃድ በውላቸው መሰረት በህጋዊ መንገድ ያልሰሩ፣ የመንግስትን የስራ ፍቃድ ለግል ጥቅማቸውና ሀብት ማካበቻነት ያዋሉ፣ ከማዕድን መገኘት የነበረበትን የውጭ ምንዛሪ ያሳጡ እንደሆነም ሚኒስትሩ አስታውቀዋል። የተወሰደው እርምጃ በዘርፉ ጥሩ እየሰሩ የሚገኙትን የሚያበረታታና ህገወጥ የሆኑትን ደግሞ ወደ ህጋዊ መስመር የሚያስገባ ፋይዳ ያለው መሆኑን ኢንጂነር ታከለ ኡማ በዛሬው ዕለት በሰጡት መግለጫ ላይም ተናግረዋል። በእንግሊዝ የኢትዮጵያ አምባሳደር የሆኑት ተፈሪ መለሰ መንግስት በሰላም ማስፈንና ልማት ላይ የተገበራቸውን ስራዎች ለብሪታንያ የፓርላማ አባላት ማብራሪያ ሰጥተዋል። በእንግሊዝ የኢትዮጵያ አምባሳደር የሆኑት ተፈሪ መለሰ መንግስት በሀገሪቱ ዘላቂ ሰላም ለማስፈን የወሰዳቸውን እርምጃዎች በኢትዮጵያና በጅቡቲ ጉዳይ ላይ ለተቋቋመው የብሪታንያ የፓርላማ አባላት አስረድተዋል። አምባሳደር ተፈሪ ህወሓት ለሶስተኛ ዙር ወታደራዊ ጥቃት እየተዘጋጀ መሆኑንም ነው ያስረዱት። ህወሓት ጥቃቱን ለመፈጸም የተዘጋጀው ታዳጊ ህጻናትን በመመልመል ጭምር መሆኑን ደግሞ ጉዳዩን ይበልጥ አሳሳቢ እንደሚያደርገውም ጠቁመዋል። አምባሳደሩ ምንም እንኳን በኢትዮጵያ የግብርና ምርታማነትን በማሳደግ ራስን በምግብ ለመቻል ጥረት እየተደረገ ቢሆንም በአንዳንድ የኢትዮጵያ ክፍሎች ድርቅ በመከሰቱ ምክንያት የሰብአዊ ድጋፍ ማስፈለጉን አጽንኦት ሰጥተውም ተናግረዋል። የፓርላማ አባላቱ በኢትዮጵያ እየተስተዋለ ያለውን ፖለቲካዊ መሻሻልና ሀገሪቱ የያዘችውን በምግብ እህል ራስን የመቻል መርሃ ግብር ማድነቃቸውን በመረጃው ላይም ተመላክተዋል። ክብራትና ክብራን ተመልካቾች ከፕራይም ሚዲያ የዕለቱ ዜናዎች አሁንም እንደቀጠለ ነው። በያላችሁበት ከኛ ጋር ቆይታ ስለምታደርጉ ሁላችሁንም ከልብ እናመሰግናለን። አሁን ደግሞ ከዓለም አቀፍ ደረጃ ያዝናቸው መረጃዎች ወደ እናንተ እናደርሳለን። በአፍጋኒስታን በደረሰ ከባድ የመሬት መንቀጥቀጥ አደጋ ከአንድ ሺህ በላይ ሰዎች ህይወታቸው ማለፉ ታወቀ። በአፍጋኒስታን ረቡዕ ዕለት በሬክተር ስኬል መጠኑ 6.1 በደረሰ የመሬት መንቀጥቀጥ በትንሹ ከአንድ ሺህ በላይ ሰዎች መሞታቸውን የገለጹት ባለስልጣናት ከ600 በላይ የሚሆኑት ሰዎች ደግሞ መቁሰላቸውንም ተናግረዋል። የመሬት መንቀጥቀጡ በፓኪስታን ድንበር አቅራቢያ ከምትገኘው ከሆስቲ ከተማ 44 ኪሎ ሜትር ርቀት ላይ መሆኑን የዩኤስ ጂኦሎጂካል ሰርቬ ወይንም ደግሞ ዩኤስጂሲ አስታውቋል። የአፍጋኒስታን ዋና ከተማ ካቡል ነዋሪ በአውሮፓ ሜዲትራኒያን ሴይሞሎጂካል ሴንተር ድረገጽ ላይ ጠንካራና ረጅም ጆሎቶች ተከስተዋልም ብለዋል። በሰሜን ምዕራብ የፓኪስታን ከተማ ፔሽዋር ነዋሪ ክስተቱ ጠንካራ እንደነበር ስለመናገራቸው የአልጀዚራ ዘገባ ያሳያል። በመጨረሻም ሩሲያ የቀድሞ ሶቪየት ህብረት ግዛትና የኔቶ አባል በሆነችው ሊቱዌኒያ ላይ ጠንካራ ዛቻ መሰንዘሯ ተሰማ። ሩሲያ ዛቻውን የሰነዘረችው ሊቱዌኒያ የጭነት ዕቃዎች በድንበሯ በግዛቷ በኩል የሩሲያ ይዞታ ወደ ሆነችው ካሊንግራድ እንዲያልፉ ካገደች በኋላም ነው። ሊቱዌኒያ በበኩሏ ለሩሲያ ዛቻ ምላሽ መስጠቷን ቢቢሲም ዘግቧል። እኛ የአውሮፓ ህብረት ማዕቀብ መሰረት አድርገን ነው ክልከላ የጣል ነው ብለዋል የሊቱዌኒያ ባለስልጣናት። ካሊንግራድ በፖላንድና በሊቱዌኒያ መካከል ያለ አንድ የሩሲያ ግዛትም ሲሆን ግዛቱ የሩሲያ ይሁን እንጂ ከዋናው የሩሲያ ፌዴሬሽን ጋር ድንበር አይጋራምም ተብሏል። ሆኖም ካሊንግራድን የአውሮፓ አባል የሆኑት ፖላንድና ሊቱዌኒያ ያዋስኑታል ሲል በተጨማሪነት ቢቢሲ ዘግቧል። ክብራትና ክብራን ተመልካቾቻችን ከፕራይም ሚዲያ ለዕለቱ የያዝናቸው ዜናዎች የተከታተላችሁትን ይመስል ነበር። ከዜናዎቹ ጋር አለም ሰገድ አበበ ቆይታ አድርጌያለሁ። ቀሪ የፕራይም ሚዲያ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ጊዜ።